ሰላም ለእናንተ ይሁን። እዚህ ቪዲዮ ተከታታዮች ይዤላችሁ የቀረብኩት የዩቲዩብ ቪዲዮዎችን በኮምፒውተርና በላፕቶፕ ላይ ምን ያህል ሰዓት እንደተከታተለን እንዴት ማየት እንደምንችል ነው። መጀመሪያ ብሮዘር እንከፍታለን። ክሮም ሊሆን ይችላል። ክሮምን ከፍተን ሰርች እናረጋለን። ሰርች የምናረገው ምንድን ነው? አፕሊኬሽኗ ነው። የአፕሊኬሽኗ ስም ዩቲዩብ ዋች ታይም ካውንተር ትባላለች። ኤክስቴንሽን ብለን ነው እንፈልጋታለን። እዛ ሰርች እንነካለን ማለት ነው። ሰርች እንዲያደርግልን እዛ መጀመሪያ የምናገኛት ከሰርች ከመጣል ውጤት ውስጥ ዩቲዩብ ዋች ታይም ካውንተር ትላለች። ያቀረበውም ክሮም ነው። ክሮም ጉግል ነው። ክሮም ካምፓኒ ነው ማለት ነው። ይችን ያመረታት ዴቨሎፕ ያደረጋት ምንድን ነው የምናደርገው? ይሄንን ያገኘናትን አፕሊኬሽን ሰርች አድርገን ያገኘነውን ምልክቷ እንደምታየት ነው ዩቲዩብ ዋች ታይም ካውንተር። ይሄንን ከምን ጋር እናገናኘውም? ከብሮዘራችን ጋር ነው የምናገናኘው። ብሮዘራችን ጋር የምናገናኘበት ምክንያት ዩቲዩብ ማንኛውም ነገር የምንከፍተው ከዌብ ብሮዘራችን ጋር ስለሆነ ነው። ስለዚህ አሁን አድ አል ነው እዛ አድ ኤክስቴንሽን እንለዋለን። አድ ኤክስቴንሽን ስለዚህ ምንድን ነው? ከብሮዘራችን ከዌብ ብሮዘራችን ጋር ልናገናኘው ነው ማለት ነው። መጀመሪያ ዳውንሎድ አረገልን። ያው እንደምናየው ዳውንሎድ አድርጎልናል። ችን አፕሊኬሽን ኤክስቴንሽን እንላታለን ወይም ፕለጊን ይባላል። ኤክስቴንሽኑን አሁን አድ እያረገው ነው። አድ አድርጎታል። አድ የሚያደርግ የተለያየ ፕሮሰስ ይኖረዋል። ያው እንደምናየው ፕሮሰስ አለው። አሁን እዛች ጋር ከላይ በቀይ ምልክት መጣች ማለት ነው። ዩቲዩብ ዋች ታይም ካውንተር ሀዝ ቢን አድድ ቱ ክሮም አድ ሆኖልናል ማለት ነው። ኤክስቴንሽኑ እንደ አፕሊኬሽን ነው የሚቆጥረው። እዚያ ሲንክ እናርገን ነው የሚለው መተው እንችላለን፣ ልንዘለው እንችላለን። ስተኔ አሁን ስቴ ከሌላ ቦታ ሲንክሮናይዝ ሊያደርግልን ነው። ሲንክሮናይዝ ማድረግ ወይም ይሄ ይህንን መተው እንችላለን፣ ችግር የለውም። ዋናው ነገር አሁን ብሮዘራችን ላይ ወይ ብሮዘራችን ላይ አድ ሆኗል። ግን እንዴት እንጠቀማለን የሚለው እናያለን። ይህን ቅድም የነካሁት ነው። ይህንን መንካት አያስፈልግም። እዚህ ጋር እንደምናየው አፕሊኬሽኗ እንጭነናታል፣ ከብሮዘሩ ጋር አገናኝተነዋል። ሆኖም ግን ምልክቷ እዛ ላይ አይታየንም። ስለዚህ ማየት እንድንችል እዚህ ጋር ኤክስቴንሽን ሴቲንግ አለች። ኤክስቴንሽን ትላለች። ያው እሷን ነክተን ማየት እንድንችል ዩቲዩብ ዋች ታይም ፒን እናረጋታለን። ፒን የምናረገው ምኑ ላይ ነው? እዛው ብሮዘሩ ላይ ማየት እንድንችል። ስለዚህ ያቺ ምልክት ይኸው ወጣችልን። ማኔጅ ማድረግ እንችላለን ያንን ኤክስቴንሽን፣ ሁሉንም ኤክስቴንሽን ማለትም ብሮዘሩ ላይ ዌብ ብሮዘሩ ላይ የምናገኘውን ማኔጅ ማድረግ እንችላለን። ይሄ ተጨማሪ ነገር ነው። ያው ለማየት ኦን ኦፍ ማድረግ እንዴት እንደምንችል ነው። እዚች ጋ አሁን ኤክስቴንሽኗ አለች። የተለያዩ ከላይ እንደምናየው ብዙ አሉ። ኦን ኦፍ ማድረግ እንችላለን። ችን አሁን ብንነካት ወደዚህ ወደ ግራ ከመጣች ሰርክሏ ሰማያዊ ሰርክሏ ይጠፋል ማለት ነው። አገልግሎቱን ያቆማል ማለት ነው። መልሰን ኦን እናደርገዋለን። ዲቴይል እስቲ ገብተን እንየው። ዲቴይል ላይ ቨርሽኑ ይነግረናል። የአፕሊኬሽኑ እና ቨርሽን ይነግረናል። እዚህ ጋር እንደምናየው ላለን ከፈለግን በማንፈልግ ካልፈለግ ነው
ሪቭ ማድረግ እንችላለን። እነዚህ እነዚህ አማራጮች አሉት። ባክ ብለን እስቲ እንግባ እንመለስ። እዚህ ችነች ማለት ነው ዋና ምልክቷ። እዚህ እስቲ አጠፋፍተን እንዴት መጠቀም እንደምንችል ደግሞ እንየው። አሁን ዩቲዩብ እንከፍታለን። ዩቲዩብን ያው ጉግል ላይ ነው እኛ ጉግል ክሮም ላይ ነው እየከፈትን ያለን። ክሮም በማንኛውም ብሮዘር ይሆናል። ለምሳሌ ኦፔራ አለ፣ ማይክሮሶፍት ኤጅ አለ፣ ዌብ ብሮዘሮች ማለት ነው። ብዙ አይነት አሉ። ሞዚላ አለ። አሁን እስቲ እየከፈትን ነው የዩቲዩብን እና እንዴት እንደሚቆጥር ፓስወርድ ላስገባ። ይሄ የኔ ኢሜል ነው። የራሴን አካውንት ልክፈት እና እኔ ውስጥ ቪዲዮ አጫውተን እንዴት እንደሚቆጥርልን እናያለን። ኮኔክሽኑ ትንሽ ስለሆነ መሰለኝ አሁን እየከፈተልን ነው። ጥሩ ነው፣ እየከፈተ ነው። ኦኬ፣ አካውንታችን ማለትም እንመርጣለን። የዩቲዩብ ቻናላችንን መረጥ አለመምረጥም ማንኛውንም መክፈት እንችላለን፣ ችግር የለውም። ለጊዜው ያው ሳይን ኢን ብለን የምንገባው ቪዲዮ ላይ ኮሜንት፣ ሰብስክራይብ፣ ላይክ ለማድረግ ነው እንጂ ማንኛውም ቪዲዮ መርጠን ኢሜል ሳንገባ ዩቲዩብ ብቻ ከፍተን መግባት እንችላለን። ስለዚህ እዚች ጋ አሁን ይኸው ነካሁት 00 መሆኑን ያሳየኛል። ዛሬ ቀን 0 ነው። እስከ ዛሬም አመቱ ሙሉ ማለት ነው 365 ቀናቶች ውስጥ 0 ነው። ስለምንም አሁን ከጫንኩ በኋላ ምንም አላጫወትኩም። ስለዚህ አሁን አንድ ቪዲዮ አጫውተን እንዴት እንደሚቆጠር እናየዋለን። አሁን ጀምሯል እሺ ቪዲዮአችን። ያው እንደምናየው እየቆጠረ ነው። ልክ ቪዲዮ ከጀመረ ጀምሮ እየቆጠረ ነው ማለት ነው። እስቲ ፖዝ አድርገን እንየው። ፖዝ አረገ፣ ይኸው ሰዓቱም ይቆማል። በዚህ መልኩ ነው ማለት ነው የሚቆጥርልን። እስቲ ኦፕሽን ገብተን እንየው። ኦፕሽን እዛ እዚህ ጋር የምናየው ያው የቆጠረውን ነው። እስቲ ሪሴት እናደርገው እንደገና 00 ማድረግ እንችላለን ማለት ነው። ዲሊት እንላቸዋለን እነዚህ ሁለቱንም፣ ቶታል ዋች ታይም እና ዴይን። ያው ዲሊት ካረግ ነው በኋላ 0 ነው የሚለው ማለት ነው። ሪሴት ሰዓቱ እንደገና ሪሴት አረግ ነው ማለት ነው። የቆጠረው 00 አረግ ነው። ኦፕሽን እንገባለን። እንዴት ነው የምናረገው? እዚህ ጋር ማለት ነው ዲሊት ቶታል ዋች ታይም እና ዲሊት ዴይዝ ሁለቱን ነው የምንለካው። እዚህ 00 ለማድረግ ደግሞ ሪሴት ለማድረግ በዚህ መልኩ እናደርጋለን። ምንወጣ እንደምናየው 00 አድርገን እንደገና መጀመር እንችላለን። ፕሌይ ብናረግ አሁን እናጫውተው ቪዲዮ መቁጠር ይጀምራል ማለት ነው። እስቲ አሁን እንየው። አሁን እየቆጠረ ነው። በዚህ መልኩ መጠቀም እንችላለን፣ ራሳችንን መቆጣጠር እንችላለን። ማለትም ምን ያህል ሰዓት በቪዲዮ በማየት እያሳለፍን ነው የሚለውን
በቀን ውስጥም በአመት ውስጥም በሰባት ቀን ውስጥ በሰላሳ ቀን ውስጥ ምን ያህል ቪዲዮ እንደተመለከትም የዩቲዩብ ቪዲዮ ማየት እንችላለን ማለት ነው። አመሰግናለሁ ስለተከታተላችሁ ነው።